لقد قلت نبرة In Jesus' mighty precious name, you are free. Let's anacho. Tanasukomo. Hullachum tafatachua. Mami Taramaji. Sti? Kame algala yala. Eshi. Quat marfeso guton yuchubet or ronyedu. Eshi. Marfeso gutosh? Tetoshedu. Ah, olijoche. What is rachoedu? Eshi. ተደውላ ወንድምሽ ለሊት ተያዘ በሽፍታዎቹ አለች እሺ ክፍለ ሀገር እሺ ፍቼ የሚባል ሀገር ለሊት ለሊት እየወሰዱ 200 ሺህ 1 ሚሊዮን ይላሉ ልጁ ከሰው ሀገር ገበሬ ነበር 18 አመት ተከራትቶ ወላጆቻችን ሲያልቁ ግባ ብለን አስገባኑ ያለ ድረስተን የዛሬ አመት ነው የገባ ልጁን ወሰዱት እሺ አንድ በሬ የሚያርስበትና አንድ ላም አለ በእኛ እርዳታ በህዝብ እርዳታ አሁን ልጁን ወሰዱ ሁለት ምስቱ 200 ሺህ ብር ቶሎ አዘጋጅተሽ ተነጎዳላከ ያሉኝ አለች እህቴ ዋልኩት እግሬ አይንቀሳቀስም ይሄ እንደዚህ ተሸክሞ ነው መኪና ውስጥ የገባሁት የዛሬ ሳምንት ዛሬ ግን እንደዚህ ሲቆም እዩት የእግዚአብሔር ስራ እዩት ለጌታ ከፍ ያለ እልልታ ጭብጨባ እንኳን ደስ አለሽ እህቴ አሁን ውሃ እንዳጠገብ ያደረጉት ውሃውን መድረስ አቅቶኝ ለስላሳ ጠጭ ብላ ልጅ አጠገብ ያርጋለች እሱን ትለብዬ እንዲህ ካል እኔ እንዲህ ፍራሽ ላይ መሬት ነው የምተኛ አልጋ አይደለም እንዲህ ፍራሽ ቴሌቪዥኑ ተሰቅሎ ነበረ አጠገቤ ተንበርክኬ እንደምንም ለስላሳውን ቁጭ አረኩት ያንተን ቻናል ከፍታ ነው የወጣችሁ ልጅታ ድሮ አይከፍቱም ነበረ አሁን እኔ አልኩት እኔ አላቅህም እውነት ታገለግላለህ ደግሞ ነገራቸው ተገለበጠ የሚል ያን ጊዜ ነበረ እውነት ይገለበጣል እኔ እግሬ ይቆማል ሁሌ የምታመም መድኃኒተኛ የወኩት ምንድን ነው ብዬ እንዲህ ጎንበስ ብዬ ትንሽ ይሄኛ አይሰራም በዚች ተገልብጬ እንደጸለሁት ብድግ በይ እስቲ አለኝ የሆነ ሰው በጆሮ ቀን ነው አራት ሰዓት ነው ሰዓትም እያለሁ ሞባይል ላይ ያለ እንደዚህ ብድግ ስል እግሬ ሰራ ብድግ አልኩና ቴሌቪዥኑን ነካው ግንባሬን አንተና ስነካው ሄድኩኝ ቴሌቪዥን እያየሽ ግንባር ነክተሽ እጅ ነክተሽ እግር ተፈታ ለጌታ ከፍ ያለ እልልታ ጭብጨባ አሁን ሁለት መቶ ሺህ ብር ከየት መጥቶ ይሰጠዋል ለልጄ ደወልኩና ሀፍታሙ ተያዘ እንደዚህ ተባለ እኮ አልኩት ምን ይደረግ ታዲያ አንቺ ዝም በይ ምን ትሆኛለሽ ለራሽ ተመሻል አለች እንጂ እኔ ልጅ እሺ አልኩት ዝም አለው እስከ ማታ ሲቀጠቅጥ ስልክ ሳንቲም ሲያልቅ ልጆቹን እየጠራሁት ግዙልኝ እያልኩት እዛም እንዳይገሉት ይገላሉ ገንዘብ ካልሰጡ በሳምንቱ ገሎ ሬሳውን ግዙ ይላሉ መልሶ
አሁን የመጣ ገበሬ ላይ ይሄ ነው አሁን ያቺን ለስላሳ ጣጣ ራሴ ላይ ለስላሳው ነው እንደዚህ ፊቴ ላይ አፈሰስኩት ተቀባውት እኔ ተነሳውት አልኩት አሁን በማግስቱ ደውሎ 100 ሺህ ብር ሆኗል አለ ወይ ያ ሰውዬ ትላንትና የነበረ አሁን ክፈቻ ሳይሻለው እኔ ስሙን አላውቅም አልኩት በኋላ የትኛ ነው አለች አይደለም አልኳት የትኛ ነው አይደለም አልኳት መቸለት አብለቴ ነገ ሳም የትኛ ነው አለች አይደለም አልኳት አሳይሻለሁ ማታ ማታ አሁን ነው የተዳራች ልጅቷ ገና ሁለት ወሯ ነው እኔ ጋ ነው የምታድረው መጣታ ይማለው ሽንቴን ዘው ነው አልጋ ትቼ ፍራሽ የተኛሁት ለሽንቴ ነው በቃ ነርብ ነው ተባለ በቃ ወደ ዘብድቱ ወደ ሽንት ተኛለሽ ቦታ ስለሌለ ተብሎ ከዘብድቱ ተመለስኩ መዳንትዬ ዘብድቱ ድረስ እየተመላለስኩ ነው የሚወጋ መርፌ አሁንም ሁለት ስርንጃ አለ ቤት መዳንት ባይቆጥር አሁን ከዛ ሁለት 200 ሺህ ብር ተባለ 100 ሺህ ብር አረጉለት አዎ ራሱ ደውሎ ስልክ ሰጥቶት የራሱ ስልክ ማይቀመውታ በዚህ ስልክ ደውለሽ 200 ሺህ ብር ተይዞ የተለቀቀ ሰው 100 ሺህ ብር ይዞ ይምጣ ምንም የለም ብለን አዝነልሻል አሉኝ አለች ምስትዮ እሺ አለችና እኔ ልጅ እኔ ፈላልጌ 5 ሺህ ብር ልካለው ባለ አስገቢ ብሎኛል ዛሬ በሞባይል ልካለው አለች ላኩለት አልኩት በዚህ ሳ እኔ ለራሴ ቤቴ 5 ሳንቲም የሌለኝ ሴት ነኝ አሁን እሷ ላከቹ ልጁ እንደዛው በቀደም ቀዳሜለት ብሩ ደረሰ ሁድለት ቤቴ ገብቻለሁ እህቴ እንዴት ነው መጥቼ ጠይቅሻለሁ አለኝ አትምጣ ዛው ቁጭ በል በቃ እንኳን ተለቀ ከዚህም ከዛም ከዘመድ ብሩ ተዋጥቶ ልጁ ወጣ በ100 ሺህ ብር 200 ሺህ ብር አረጉ 100 ሺህ ብር አረጉ ማን ነው የትኛ ነው ይሄ ቴሌቪዥን ውስጥ ያለ ማን ነው ነብይ ደረሳ ነው አለች እኔ እንግዲህ ከተሳሳት አላውቀ እሻልኩት ለሊት ደግሞ ብድግ ብሎ ምን እንዳስነሳኝ እንጃ ብቻዬን ነው የምተኛ ያው አንደኛ ተመርቆ አሶሳ ነው ያለው ወደኔም አይደውልም ስልክ ተመረቀ ሄደ አንደኛው ፊቼ ነው አለ እሱ ማግብቶ እዛው ነው ያለው እቺ ብቻ ነች ከኔ ጋር የምትታገለው እሷ በቸርች ነው ያደገችው ቸርች ነው ያሳደግኳት በዛው እንትን አለች እኔም ተጠመቀ ያሉ ሱራፌል ጋር ተጠመቅኩ እሱ ሲሄድ ቤት በቃ ቸርች ማስጠላኝ ቤት ነው የሚቀመጠው ስራ ሰራለሁ በህመም ወጣው የታገር ነው የምትኖሪው አሁን ማሚ እዚ እንትን ንፋስል ቀለም ፋብሪካ ጋር ፋብሪካው ጋር ነው የምትኖሪው አዎ እዛ ነው የምኖረው ዋናው ነገር ስሚኝልሽ እንደዚህ ሽባ ላይ ያረግሽ የነበረው አንቺ አሁን ቴሌቪዥን ነክተሽ አኖይንቲንግ ቲቪ ቻናል እያየሽ ነካሽና ግርሽ ተፈታ ዛሬ ደግሞ የሱን ምንጩን ስሩ አይደል ይደርቃል ያልነው ስሩን ሊያደርቅ ደግሞ ኢየሱስ ያንን መንፈስ ከላይሽ ሊያወጣ ከዚህ በኋላ መርፌ መውሰድ ያስፈልግሽም ኢየሱስ ፈቶሻል እስኪ ተራመጂ ሮጥ ሮጥ በይ እስቲ እስኪ እስኪ ሰይ ሰይ እልልታ ለጌታ አዎ በቃ ዋናው ነገር ይሄ ነው ኢየሱስ ክርስቶስ ጌታ ነው እንኳን ደስ አለሽ እንኳን ደስ አለሽ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ። Meeting.